በድርጅቱ የኢትዮጵያ ተጠሪ አቶ ይልማ ታዬ እንደገለጹት ለፕሮጀክቱ ማስፈጸሚያ 219 ሚሊዮን ብር በጀት ተመድቦለታል። ከተያዘው የአውሮፓውያን አመት ጀምሮ ለሶስት አመታት የሚተገበር ፕሮጀክት በዞኖቹ በሚገኙ 44 ቀበሌዎች እንደሚተገበር ማስታውቀዋል። ድርጅቱ በዘላቂ የመሬት አጠቃቀም፣ በንጹህ የመጠጥ ውሃ አቅርቦት፣ በትምህርት፣ በጤና፣ በሰው ሀብት ልማትና በስራ እድል ፈጠራ ላይ ትኩረት በማድረግ የህዝቡን ማህበራዊና ኢኮኖሚያዊ ችግሮችን ለመፍታት እንደሚሰራም ተናግረዋል። ከአረንጓዴ አሻራ ልማት ጋር በተያያዘም በሁለቱም ዞኖች 200 ሄክታር የሚጠጋ መሬት ላይ ከ8 ሚሊዮን በላይ ችግኞችን አፍልቶ በማልማት ለአየር ንብረት ለውጥ የማይበገር ኢኮኖሚ ለመገንባት መታቀዱን ገልጸዋል። ከ2023 እስከ 2025 መጨረሻ የሚቆይ የተለያዩ በተፈጥሮ ሀብት፣ በትምህርት፣ በሴቶች ልማት፣ በጤና፣ በውሃ የመሳሰሉ የታቀዱ ስራዎች አሉ። በሶስት አመት ጊዜ ውስጥ እዚህ ባሉ ቀበሌዎች ላይ እነዚህን ስራዎች ለመተግበር ነው። በአፈርና ውሃ ጥበቃ፣ በጤና አጠባበቅ አገልግሎት፣ በገጠር ሴቶች ብድርና ቁጠባ መስኮች እንደሚሰማራ ማስረድተዋል። የጋሞ ዞን ምክትል አስተዳዳሪ አቶ ቲቆ ትላንቴ በበኩላቸው ድርጅቱ የሚያካሄደው የተቀናጀ የገጠር ልማት ፕሮጀክት በግብርና፣ በጤና፣ በትምህርት፣ በንጹህ የመጠጥ ውሃና በሌሎች ዘርፎች የገጠር ማህበረሰብን ተጠቃሚ እንደሚያደርግ እምነታቸውን ገልጸዋል። አስተዳደሩ ፕሮጀክቱ ስኬታማ እንዲሆን ማህበረሰቡን በማስተባበር የድርሻውን እንደሚወጣ ማረጋግጠዋል። በተለይም ገጠሩ ላይ ዝቅተኛ ኑሮ ደረጃ ላይ ያለውን ማህበረሰብ ክፍሎችን፣ ሴቶችን፣ ወጣቶችን ተደራሽ የሚያደርግ ፕሮጀክት ነው። በተወሰነ መልክ የግብርናውን ክፍተት ይሸፍናል ብለን እንጠብቃለን። ቴክኖሎጂዎችንም ለአርሶ አደሩ ያቀርባል ብለን ተስፋ እናደርጋለን። ትምህርት መሰረተ ልማትን የማሟላት ንቅናቄ በሀገር ደረጃ እየተደረገ ነው ያለው። ከዚህ አኳያ በትምህርት ላይ የሚሰራው ስራ ትልቅ ተስፋ ሰጪ ነው። በጤናም በውሃ የመንግስትን ጋፕ በሚሸፍን ልክ ድጋፍና ክትትል የምናደርግ መሆኑን ጭምር ለመግለጽ ነው። ድርጅቱ የመንግስትን ክፍተት በመሙላት በተለይም ገጠር የሚገኘውን ህዝብ ተጠቃሚ ለማድረግ ማቀዱ እንዳስደሰታቸው የገለጹት ደግሞ በጋሞ ዞን የቦረዳ ወረዳ ዞንጋ ዋጫ ቀበሌ አርሶ አደር ማረቃ ማዶ ናቸው። ፕሮጀክቱ ውጤታማ እንዲሆን ተሳትፎ በማድረግ የበኩላቸውን እንደሚወጡ ተናግረዋል። በጤና፣ በትምህርት፣ በተለያዩ በአካባቢ ደን ልማት ላይ የሚያደርገው ስራ በጣም ደስ የሚል ነው። ድርጅቱ ራሱ ህዝብ ተሳትፎ በጣም ተፈላጊ እንደሆነ ሲገልጹ ሰምተን ለማሳተፍ ዝግጁ ነን። ሰዎች ለሰዎች የተሰኘው ግብረሰናይ ድርጅት ባለፉት 41 ዓመታት ከ8.3 ቢሊዮን ብር በላይ በሆነ ወጪ በአካባቢ ጥበቃ፣ በንጹህ የመጠጥ ውሃ አቅርቦት፣ በትምህርት፣ በጤና፣ በሰው ሀብት ልማትና ስራ እድል ፈጠራ ከ6 ሚሊዮን በላይ ዜጎችን ተጠቃሚ ማድረጉን ከድርጅቱ የተገኘው መረጃ ያመለክታል።